ተመልካቾቻችን ተመልሰን መተናል በቆይታችን በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን የተከታተላችሁ ያላችሁት ኢቫ ቀዳሚ ወጣቶች ፕሮግራማችን ነው እስከመጨረሻው ድረስ ከኛ ጋር እንድትቆዩ እንጋብዛችኋለን ቀጣይ የሚሆነው ፕሮግራማችን ደግሞ ይሄኔ ገባኝ ነው ይሄኔ ገባኝ ፕሮግራማችን ወጣቶች ከህይወታቸው እግዚአብሔር የሚያስተምራቸው ነገር ወይም ደግሞ ምስክርነት የሆነላቸው ነገር እዚህ የመጡ ከኛ ጋር የሚያወሩበት ፕሮግራም ነው አው እንግዲህ ወጣቶች በተለያየ መንገድ ያልፋሉ ህይወት በተለይ ብዙ ነገር የሚታለፈው በወጣትነት እድሜ ላይ ነው አይደል እንዳጋጣሚ ሆኖ በጣም ከባድ የሆነ እድሜ ላይ ነን እንግዲህ ወጣቶች ያለ ነውና በዛ ውስጥ ግን እግዚአብሔር ለኛ የሚያስተምረን ነገር አለ ብዬ አስባለሁ እንግዲህ ይሄን የገባኝ ላይ እኔ አንድ ዛሬ የገባኝ ነገር ደግሞ አለ የሆነ ሰው ሲናገር ሰምቼ ነው እንጃም በበ አይደለም እና አንድ ጊዜ ምን ተፈጠረ አንድ ሰው በምሽት በጣም ድቅድቅ ጨለማ ውስጥ በምሽት ሞተር ይዞ በአንድ ጥቅጥቅ ባለ ጫካ ውስጥ ያልፋል ማለት ነው እና በዛ ጫካ ውስጥ በጣም ስፒድ ያፈጠነ ያልፋል ማለት ነው በጣም ፍጥነት አለው ጨለማ ነው በዛ ውስጥ ሲያልፍ ድንገት ከመንገድ ይወጣና ይጋጫል ማለት ነው እና ከስር ደግሞ ገደል ስለነበረ እየተንከባለለ ቆሳስሎ በቃ እንደምንም ብሎ አንድ ጉቶ እጁ ላይ ይዛል ማለት ነው እና ጉቶውን እንደያዘ በጣም ተጎርቷል ደምቷል ቆስሏል እና በዛ መሃል ይጮሃል ሰዎች እንዲደርሱለት ማለት ነው ቢጮ ቢጣራ ማንም ሰው አይሰማው ምክንያቱም ያለበት ስፍራ በጣም ጫካ ስለሆነ ማንም ሰው ሊደርስለት የሚችልበት ሁኔታ አልነበረ እና በዛ መሃል ተስፋ ቆረጠና እግዚአብሔርን መጠየቅ ጀመረ ማለት ነው ያ ብዙ ጊዜ ሰው ተስፋ ሲቆርጥ ወይም የመጨረሻ እንግዲህ ለችግሩ መፍትሄ የሚፈልገው ፈጣሪ ነው አምላኩ ነው እና አምላኩን መለመን ጀመረ ወደ ፈጣሪ ሲጮ እግዚአብሔር መጣ ማለት ነው እና እግዚአብሔር መጣና እንድረዳ ተፈልጋለህ አለው አው ፈልጋለሁ ባክህ አድነኝ ብሎ ተማጸነው ማለት ነው እሺ እንድረዳ እንዳድን ከፈለክ ያስከው ጉቶ ልቀቀው አለ ከዛ በኋላ ያሰው በጣም ተፈተነ ብለቀው ወድቃለሁ ብሎ ከስር የሆነ ጉድጓድ ይጠብቀኛል እና እዛ ላይ ወድቄ ተሰብሬ ይሞታለሁ ስለዚህ መልቀቅ አልችልም የሚል አይነት እምነት ውስጥ አደረበት ማለት ነው ስለዚህ መልቀቅ አልችልም ማለት ግዴለህም ልቀቀው አለው እግዚአብሔር አይ አለቅም ብሎ እንደዛው እንደያዘው ለሊቱ ነጋ ማለት እንዳጋጠመ ይህን ሰው ጅብ አልበላውም ወይ አውሬ አላገኘውም እና ለሊቱ ሲነጋ ጧት ላይ እታች ያለውን ነገር ጉቶን እንደያዘ ሲመለከት ለካ መሬት ሊረግጥ አንድ ርምጃ ነበር የቀረው ማለት ነው ቢዘል ኖሮ በቃ መሬት ነበር ማለት ነው እና የሰውዬ ጉርጓድ ከስር ያለ መስሎት ነውና ያስከው ልቀቀው ሲለው ግን መልቀቅ አልቻለ ለሊቱ ሙሉ ያንን ሁሉ መስዋዕትነት ያንን ሁሉ ብርድ አይጠጣም ነበርና እነዛን ነገሮች አያሳለፈም ነበር ምን ለማለት ነው አንዳንዴ እግዚአብሔር ሚያዝና ቆምና ሌላ ነገር እንይዛለን አይደለ ከእግዚአብሔር ይልቅ ያዋጣናል ብለን ምናስባቸው ብዙ ዓለም የምታቀርብልን ሰዎች የሚያቀርቡልን ነገሮች አሉ ይያስባል አንዳንድ ሰው ትምርቱን ይዛል ካየሽ በቃ ትምርቴ ለኔ የስኬቴ ምንጭ ነው እስከ ዘላለም ብሎ ትምርቱን ይይዛል ትምርቱን የሚያዝ ክፋት የለው ግን ከትምርቱ በላይ ደግሞ መያዝ ያለበት ነገር አለ እሱ ደግሞ ክርስቶስ ኢየሱስ ነው እግዚአብሔር ነውና ዛሬ እንግዲህ ወጣቶች በምን አይነት መንገድ እንደምታልፉ አናቀም ግን መያዝ ያለበት ክርስቶስ ነው መያዝ ያለበት እግዚአብሔር ነው ሌላው ነገር ያልፋል ማለት ነው እነት ነው እና እኔ እንሰሙን የገባኝ እን ነው በጣም ደስ ይላል እና ለቃቂ ያዝ ነው ነገር ሙሉ ለሙሉ ሐሳባችን መደገፍ ያለብን በእግዚአብሔር ላይ ነው በእግዚአብሔር ላይ ነው እሱን ከያዝ ነው እሱ አይለቀንም ሌላውም ብንለቅ ጥሩ ነው የሚል እንግዲህ ይሄን የገባኝ ዛሬ ዋዜማ ኤልያስ አዲስ የግጥም መድብል እንትን ብላለች ለገበያ አቀርባለች እና እሱ ግጥሟን በይሄ ነው የገባኝ ይዛልመታለች ማለት ነው ከሷ ጋር ደግሞ ይሄ ነው የገባኝን በግጥም ተከታተለን እንመለሳለን ተመልካቾቻችን አሁንም እስከ ፍጻሜው ድረስ ከኛ ጋር እንድትሆኑ እንጋብዛለን
ዋዜማ ኤልያስ ይባላል ግጥም ነኝ ዛሬ በይሄ ነው የገባኝ ፕሮግራማችን ላይ ግጥም አቀርብላችኋለሁ ወይም ደግሞ የገባኝ ነገር አወራችኋለሁ ማለት ነው የመጻፌ ርዕስ የሱናማይቷ ቃል ይሰኛል እና በዚህ መጻፍ ላይ ላስተላልፍ የሞከርኩት ርዕሱ የሱናማይቷ ቃል ቢሆንም ክርስትናና ኢትዮጵያዊነትን አንድ ያደረገ ሙሉ ለሙሉ መንፈሳዊ ያልሆነ ግን ደግሞ ሴኩላር የማይባል አይነት የግጥም መድብል ነው ማለት ሁሉንም ሊዳስስ የሚችል ሃይማኖት የለየ ወይም ደግሞ የሆነ ድንበር የሌለው አይነት ነገር እንዲሆን ስላሰብኩኝ የተሰማኝ ስሜት ወይም ደግሞ አስቤ የነበረውን ነገር የጻፍኳቸውን ግጥሞች የተሰማኝ ስሜቶች ሰብስቤ ነው አንድ ላይ የሱናማይቷ ቃል በሚል ርዕስ የግጥም መድብል ሆኖ ያወጣው ማለት ነው ስለዚህ ዛሬ ከገባኝ ነገር ላይ አንድ የጻፍኩትን ግጥም አገጥምላችኋለሁ ማለት ነው መጀመሪያ ሐሳቡን ሳወራ የግጥም ርዕስ ኖህ ይሰኛል እና ስለ ኖህ ብዙ ጊዜ የምናስበው ኖህ ከመርከብ አይሚን ያ ሁሉ ሰው ያ ኃጢያትን ሲሰራ እሱ ከቤተሰቦቹ ጋር መትረፉን ብቻ ነው ብዙ ጊዜ የምናስበውና ከሌላ አንግል ስንመለከተው ኖህ ሌላ እንትን ነበረው ማለት ሰዎች ናቸው የጠፉት እንስሳቶች ግን ተርፈው ነበር ኢቭን እግዚአብሔር ከእንስሳቶች አንዳንድ ያደረክ ወደ መርከብ አስገባ ሲለው እባብን እንኳን ማስገባት ይችላል ማለት ሄዋንን አሳስቷታል ወደ ኃጢያት ያስገባት እሱ ነው ያለን እኛ ምን እንፈርጀው እባብን ሳይቀር ወደ መርከቡ አስገብቶት ያንን ውሃ ከዛን ሞት አሻግሮት ነበር እና ምን ለማለት ነው ያሰብኩት ዛሬ እኛ ወንድማችንን ማሻገር አቀቶን ኢቭን በዘረኝነት ምክንያት አንዱ ከአንዱ መቀራረብ ሳይችል ያለበት ሁኔታ ላይ ነው ያለነውና ሰው የመረጥን ነው እባብ አላለም አንበሳ ይቅር ምናምን አላለም እና እኛ ግን ያለንበት ሁኔታ ትንሽ ከባድ ነውና የነሁን ከዛ አንግል ጽፈዋለሁ ግጥሙን አቀርብላችኋለሁ ማለት ነው የግጥሜ ርዕስ ነው ይሰኛል በሰው የተከፋ የተማረረ እግዜር በውሃ ሲቀጣ ያንን ሁሉ ምድር አንድ ጻድቅ ነበር ከቁጣ የተረፈ በመርከብ ተቀምጦ በውሃ የተንሳፈፈ ኖህ ባለመርከቡ የመዳን ኮከቡ እባብን ካንበሳ ዘንዶን መቼ ረሳ ጊንጣይልም ቀጭኔ ሁሉም በአንድ ወኔ በራሱ ጎጆ ላይ በመሻገሪያው ላይ በህብረት ሰብስቦ ሲጓዝ ከወደ ላይ ከርሞ እስከሚደርቅ እስኪሻገሩ ዘንድ መከፋፈል ቀርቶ ጥላቻንም አይወድ ለየቅል አያውቅም ህብረት ሆነ ውላቸው በጉዞ ኑሯቸው ፍቅር ነው ሳቃቸው መነጣጠል የለም በመሐከላቸው አሁንም አቀርብላችሁ ግጥም ተማርች ይሉኛል ነው ይሄኛውን ግጥም ደግሞ ምህረትን ማለት መማር የሚለውን ቃል ሁለት ትርጉም ወይም ሁለት ፍቺ እንዳለው ነው የሚታሰበው ትምህርት መማርና ምህረት ማግኘት በሚለው ማለት ነው ስለዚህ የሱን ግጥም አንድ አቀርብላችኋለሁ ተማረች ይሉኛል ቀለም እየቆጠርኩ እውቀት ስለጨበጥኩ ዩኒፎርም ለብሼ ባሷን ስለጠበቅኩ በጀርባዬ በኩል ቦርሳዬን ስላዘልኩ ተማረች ይላሉ ከትምህርት ቤቴ ስለተመላለስኩ በጠመኒ ዱቄት ስለተለዋወስኩ ተማረች ይሉኛል ከአመታት በኋላ ድግሪ ስለጫንኩኝ ትምህርቴን ጨርሼ ቤቴ ስላለሁኝ ስራ ስላጣሁኝ ስራ ማጣቴንም ከመማር አንድ አርገው ሌላ ማንም አይደል የተማረ ሰው ነው ከቤቱ የሚውል ተማረች ይላሉ ፎቶ ሲሰቀል መማር የሚመስላቸው አበባ ታቅፌ ፎቶ ባሳያቸው ምሉ መሰልኳቸው መማር ምን እንደሆን ቁቡ ባይገባቸው ትምህርቴን አስበው ምህረቴ ጠፋቸው በምህረቱ ኖሬ ስንቀሳቀስ ሲያዩ ተምራለች ቆጥራለች ብለው አወሩብኝ ናናናናኖ ኦ ናና
የመጻፍ ርዕስ እንደነገርኳችሁ የሱናማይቷ ቃል ይሰኛል። አሁን ይሄንን ግጥም ነው ማቀርብላችሁ። ግን ከዛ በፊት ስለዚህ ስለ ርዕሱና ለምን ታይትሉ እንደሆነ ላውራችሁ። ማለት የሱናማይቷ ቃል ሱናማይቷ ሴት ሁለተኛ ነገስት ላይ ያለችው ሴት ናትና የሱናማዋ ሴት እሷ ልጇ ሞቶባት ደህና ነው ትል ነበር። በቃላቶቿ ውበት ደግ በመናገሯ የሞተ ነገሯን ቀስቀሳ ነበርና አሁን ላይ የሞተብን የሚመስለኝ ነገር ኢቭን ከሀገራችን ጋር የተያያዘ ሊሆን ይችላል፣ ከኑሯችን ጋር የተያያዘ ነገር ሊሆን ይችላልና ብዙ ነገር አጥተን ሊሆን ይችላል። ግን በዛ መሃል የምንናገረው ቃል በራሱ በጣም ኢንፍሉዌንስ አለው። ማለት ያቺ ሴት ልጇ ሞቶባት ልጄ ደህና ነው ብላለች መጀመሪያ፣ እና ያንን ልጅ ለመቀስቀሷ ምክንያት የአንደበቷ ቃልና እምነቷ ነው። ስለዚህ እምነታችንንና አንደበታችንን ከሁኔታዎች ወጣ አድርገን ማየት ብንችልና ካለንበት ሁኔታ ዞር አድርገን በደግ ነገር ብንቀይረው ሁኔታዎቻችን መስተካከላቸው አይቀርም። ምክንያቱም ተስፋ የሚባለው ነገር ራሱ ከእምነት ጋር የተያያዘ ስለሆነ ማለት ነው። ስለዚህ የመጽሐፉን ርዕስ እንደዚያ ያደረው የሱናማይቷ ቃል ያደረግኩበት ምክንያት ስለዛ ነው። እና አንድ ግጥም አለው በራሱ በሱናማይቷ ቃል የተሰራ፣ እሱን አቀርባለሁ ማለት ነው። የሱናማይቷ ቃል ለመዝጋት ሸላልሞ ነቅጦ በነጥባት በአራቱ ነጥብ አሳምሮ መዝጋት የአዳም ድምዳሜ የተስፋው እልባት የመጨረሻው ቃል ሰው ሲሄድ ወደ ሞት በሰው አፈጣጠር ከትሟል ሞቷል የሚባል እስትንፋሱን አጥቶ ከአፈር የሚውል የሞት መልአክ መጥቶ ነፍስን ሲናጠቅ ነው። ሱናማይቷ ሴት ልጇ የሞተባት ሰላም ነው ያለችው መደምደም አቅቷት በቃላቷ ውበት ተስፋ ይዘራች ነው። ደህና ነው ብላለች ከሀዘኗ ቀድማ ትዕግስት አንግባለች። ለነከተ ተስፋ ለደቀቀ ሰው ነፍስ ሞትን ያከሰመች የዘራች እስትንፋስ ደህንነቱን ቀድማ እየተናገረች በጎውን አጽድቃ ክፉን ሸሸገች። እየተናነቀኝ እልፍ ሞት ከፊቴ ነፍሴ ብትደክም ቢያስታውቅ ፍርሃቴ ሰላም ነው እላለው የሞተ ነገሬ ተስፋ ሸልማለው ደህና ነኝ እላለው ሀገሬ ተኝታ ነፍስ ያጣች ብትመስልም ደህና ናት ስል ጊዜ ነቅታለች ግድ የለም። ደግ እየተናገርኩ ተስፋ እየዘራው የሞተ ነገሬ እቀሰቅሳለሁ።